አገር የሚለወጥ የግሪክ ትምህርት ቤት ውስጥ ልጅን በማስተማር ነው ይህፓረንት አሶሲሽን ብዙ መሰረታዊ እንቅስቃሴዎችን ቢያረግም ሁለት አይነት የወላጅ ማንነት አይቻለሁ አንድ ደብዳቤ ላይ እሱ ምንድና አዲሱና የቀድሞው ሚል እናንተ የየትኛው አካል ናችሁ ከኛ ይመልሳሉ ከተነገጡ ወደ ወደ አክሽን ሜድ አለባቸው ወደ ተግባር ሜድ አለባቸው ወደ ኢንቨስቲጌሽን ሜድ አለባቸው ራሱ ትምህርት ሚኒስቴር ሶስት አማራጭ ሰቶት ነበር ከሶስቱ አንዱ ማልተፈጸመ 2015 የትምህርት ዘመን አይቀጥልም ብሎ ነበር ይሄ ቀጥሏል እንዲህ ባለ ህገወጥ በሚባል ትምህርት ቤት ውስጥ ልጆቻችሁን ለምን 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 ታስተምራላችሁ እዛው ፋይታር አርገን ለውጥ ማምጣት እንችላለን የሚል እምነት ስላለን ትምህርት ቤቱ ብዙ ችግር አለ ወይ ተጠቅሶ ያልቅ አይደለም ህገ ወጥ ትምህርት ቤት ውስጥ ማስተማር ራሱ ህገ ወጥነት ነው እንደ አይነት ዘገባዎችም በማውጣት የሚታወቅ ጋዜጠኛ ነው እኛ ወላጅ ነን የኛን የወላጅ ህመም ተውት እንደ ሀገር አብረን እንታመም የሚትሰራው ነገር ወንጀል ነው ስንል አገባችሁም ተብለን ወንበር በር በእግራችን ተይዞ ነው የሚያናግሩን እንደው ጣልቃ እየገባችሁ ይሆን የወላጅ ማህበሩ በትምህርት ቤቱ አሰራር ላይ አንዳንዴ ጣልቃ ገብነት ሊኖር ይችላል ከውጭ ባሉ ሰዎች እና ትልቅ ተቋም ላይ መኖር የሌለበት ሰው በፍጹም ስርዓት በሌለው መንገድ ነው የሚያናገሩ እኛ ህገ ወጦች አይደለን ህግ ወጡ ትምህርት ቤቱ እሱን ግን ወደ ህግን መልሰዋል አሁን ትምህርት ቤቱ ጋር ተበደል ነው የምትሉት ነገር ምንድን ነው